ሰላም እንደምን ከርማችኋል? የዩቲዩብ ኤጁኬሽናል ቻናል ትምህርት ተከታታዮች ዘላለም ግዛው ነኝ። እንደምን ከረማችሁ? ዛሬ ከባለፈው የቀጠለ ክፍል 3 አስገዳጅ የኢትዮጵያ የምግብና መጠጥ ቤቶች ንጽህናና የአካባቢ ጤና መስፈርቶች ወይም compulsory Ethiopian standard for food and drinking establishments for hygiene and environmental health requirements እንመለከታለን። ወደዛው እንሂድ። የምግብ ደህንነት ላይ የተቀመጡትን መስፈርቶች ስንመለከት የሬስቶራንቱ አስተዳደር በሬስቶራንቱ ወይም በግቢው ውስጥ የምግብ ንጽህናና ደህንነት ሁኔታዎች በኃላፊነትና በትክክል መሰራታቸውን ማረጋገጥ አለበት። ባለፈው እንደተመለከትነው በሃስፕ ወይም ሃዛርድ አናሊሲስ ክሪቲካል ኮንትሮል ፖይንት ወይም በአማርኛው ለምግብ ደህንነት ወሳኝ የሆኑ አደጋዎችን የሚለይ የሚገመግምና የሚቆጣጠር ስርዓት ወይም መርሆች ላይ የተመሰረተ የምግብ ደህንነት ስርዓት መኖር አለበት ይላል። ሌላው ይህ ማለት ምግብን ከግዢ እስከ አገልግሎት ድረስ ጥብቅ ቁጥጥር ማድረግን ነው የሚቆጣጠረው ወይም የሚከታተለው። ለምሳሌ የምግቡን ጤንነት መከታተል፣ የበሰለ ምግብ ባልበሰለው እንዳይበከል መለየት፣ የሙቀት ቁጥጥር ማድረግ፣ የምግብ ማከማቻ መቆጣጠርና የተለያዩ ስልጠናዎችን ለሰራተኞችና አባላት መስጠትን ያካትታል ማለት ነው ሃስፕ ተግባራዊ ሲሆን። ሌላው ሰራተኞቻቸው በምግብ ደህንነት አያያዝ ሂደቶችና ልዩ ሚናቸው ላይ የሰለጠኑ መሆን እንዳለባቸው ይደነግጋል። ሌላው የምግብ ምርቶችን መቀበል ወይም መረከብን ሲያስቀምጥ ሬስቶራንቱ የምግብ ምርቶች እንደ አይነታቸው ለምሳሌ አረንጓዴ አትክልት፣ ፍራፍሬ፣ አሳ፣ ስጋና ሌሎችም እንዲሁም የዝግጅት አቀራረብን ወይም ፕሬዘንቴሽን በተመለከተ ለምሳሌ ትኩስ ምግቦች፣ የቀዘቀዙ ምግቦች፣ እንደዚሁም ወዲያው ሊበሉ የተዘጋጁ ምግቦችና መጠጦችን እንዲሁም ያልተሟሉ ምርቶች የሚሰበሰቡበትን ስርዓት ይገልጻል። በምርቶች ርክክብ ጊዜ የሚከተሉት ጉዳዮች ቁጥጥር እንደሚደረግባቸው ማወቅ የግድ ይላል። አንደኛ፣ ለምሳሌ የታሸጉ ምግቦች ቢሆኑ የማሸጊያውን ሁኔታ መመልከት ያስፈልጋል። ያው ምናልባትም የታሸገው ምግብ በካርቶኖች፣ በወረቀቶች ወይም በጠርሙስ ወይም በሚካዮች ሊሆን ስለሚችል የማሸጊያውን ሁኔታ መመልከት ተገቢ ነው። የመጠቀሚያ ጊዜ የሚያበቃበትን ቀን ማየት። ይሄ አንዳንዶቹ በቁጥር የተጻፈ አንዳንዶቹ ደግሞ በቁጥርም እንደዚሁም በባርኮድ የተጻፈባቸው ስለሚኖሩ ሁለቱንም ማየትና ማመሳከር እንደዚሁም አንድ አይነት ጊዜ እንዳለባቸው መለየትና ማወቅን ይጠይቃል። ሌላው የሙቀት መጠን ማየት ያስፈልጋል። ሌላው የሚፈልጉት የንጽህና ሁኔታዎች እንዲጠበቁና የብክለት አደጋ እንዳይፈጠር የምግብ መቀበያ ቦታው ንጹህ መሆን አለበት። ወይም እነዛ የታሸጉ ምግቦች ወይም ያልታሸጉም ቢሆኑ ርክክብ የሚደረግባቸው እና የሚከማችባቸው ስቶሮችን
ጤንነትና የጽዳት ሁኔታ መከታተልና መቆጣጠር እንዳለበት ያሳውቃል። ሌላው በአቅራቢዎች የሚቀርበውን የምግብ ደህንነት ሬስቶራንቱ ማረጋገጥ አለበት። ሌላው የማከማቻው ቦታ ወይም እነዚህ ከምግብ አቅራቢዎቹ የቀረቡት ምግቦች የሚከማቹበት ስቶር ወይም ስፍራ አነሰ ከተባለ 3 ሜትር በ3 ሜትር እና ከዛ በላይ መሆን አለበት። የምግብ ምርቶች በክምችት ቦታዎች እንደ አይነታቸውና ሁኔታቸው፣ ለምሳሌ ትኩስ ምግቦች የሚረጉ፣ የሚቀዘቅዙና ደረቅ ምግቦች ተብለው መለየት አለባቸው። ሌላው መጀመሪያና መጨረሻ የገባ የምግብ ግብዓት መጨረሻ መጠቀም ስርዓትን ወይም መርሆችን በመከተል ጊዜ ያለፈባቸው ምርቶች እንዳይቀርቡ ለማረጋገጥ መተግበር እንዳለባቸው ይገልጻል። ይህ ማለት ፈርስቲን ፈርስት አውት፣ ላስቲን ላስት አውት የሚባል ስርዓት አለ። ያንን መተግበር ነው። ሌላው የማከማቻ ቦታዎች ይለዩ። ቦታዎቹ ለተፈቀደላቸው ሰራተኞች ብቻ የተገደቡ መሆን አለበት። ያ ማለት እነዚህ የምግብ ማከማቻ ስፍራዎች ከሌሎቹ የሬስቶራንቱ ወይም የምግብና መጠጥ አገልግሎት የሚሰጠው ተቋም ከተለያዩ አገልግሎት አሰጣጥ ስፍራዎች ለየት ብሎ መታወቅ አለበት። እንደዚሁም ደግሞ በዛ ቦታ ላይ የሚመደቡ ሰዎች የተለየ እውቅናና ኃላፊነት የተሰጣቸው መሆን እንዳለበት ነው። ሌላው ማከማቻው የተሰራው የምግቦችን ሙቀት መጠን ለመጠበቅና የአይጦችና ተባዮችን መግቢያ ለመከላከል ነው። ሌላው ማከማቻው ከማንኛውም ቆሻሻ ነፃ መሆን አለበት። ማንኛውም ለምግብ እና ለመጠጥ አገልግሎት የሚውሉ ምግቦች የሚከማቹበት ወይም የሚዘጋጁበት በሙሉ እንግዲህ በባለፈው ክፍል 2 ላይ እንዳቀረብኩላችሁ ከየትኛውም አይነት ቆሻሻዎች፣ ከኬሚካሎች ወዘተ ነፃና የጸዳ መሆን እንዳለበት ነው። ሌላው ማከማቻው በደንብ የአየር ዝውውርና መብራት ሊኖረው ይገባል። በሬስቶራንት ማከማቻ ውስጥ ያሉ ምግቦች በእቃ መደርደሪያ መቀመጥና ሊሰየሙ ይገባል። መደርደሪያው ከወለሉ 20 ሴንቲሜትር ከፍ ብሎ ከግድግዳው 20 ሴንቲሜትር ከጣሪያው 60 ሴንቲሜትር እና 50 ሴንቲሜትር በእቃ መደርደሪያው መካከል ርቆ መቀመጥ አለበት። ይህ እንግዲህ መሰረታዊ ስታንዳርድ ወይም መለኪያ ነው ማለት ነው። ሌላው የማከማቻ ክፍሉ እርጥበት ከ50 እስከ 60% መሆን አለበት። ለጽዳት አገልግሎት ሳሙናዎች እና ኬሚካሎች ማከማቻ መኖር አለበት። ማከማቻው ከአይጥና ተባዮች የጸዳም መሆን እንዳለበት ይደነግጋል። የንጽህናና የኬሚካሎች ማከማቻው ፓሌት ወይም መደርደሪያ ሊኖረው ይገባል። ማከማቻው የፔዳል ሲስተም የቆሻሻ ማጠራቀሚያ ገንዳ ሊኖረው ይገባል። እንግዲህ የትኛውንም አይነት የቆሻሻ ንክኪ ለመቀነስ ሲባል በእጅ ከሚነካ ይልቅ በእግር በቀላሉ ሲረገጥ በቀላሉ የሚከፈትና በቀላሉ የሚዘጋ የቆሻሻ ማከማቻ ገንዳ ወይም ደስትቢን ሊኖር ይገባል። ሌላው ማከማቻው በደንብ አየር ዝውውር ሊኖረው ይገባል። መለያ ወይም ሌብሊንግን ስንመለከት ወይም ሲያስቀምጥ ሌብሊንጉ በቀላሉ ሊታወቅ
በማይችልበት ጊዜ ምግቡ የተዘጋጀበት ቀንና የምግቡን ስም መለየት አለበት። ሌላው የተዘጋጁት ምርቶች የሚያበቁበትን ቀን ይጠቁማል ማለት ነው ሌብሊንግ። የምግብና መጠጥ አገልግሎትን ስንመለከት ወይም ድንጋጌውን ስናይ ምግብ ቤቱ የምግብና የመጠጥ አገልግሎቶችን ያቀርባል። እናም በአገልግሎት አሰጣጥ ወቅት የሚከተሉትን መስፈርቶች ማሟላት አለበት። ሰራተኛው ንጹህ የስራ ዩኒፎርም፣ የማያንሸራትቱ ጫማዎችንና ካልሲዎችን ወይም ተመሳሳይ ነገሮችን መልበስ አለባቸው። እንደ ስጋ፣ ፍራፍሬ እና አሳ ላሉ የተለያዩ የምግብ አይነቶች ዝግጅት የተለየ ክፍል መኖር አለበት። እነዚህ ምግቦች እንግዲህ በጣም በቀላሉ ሊበከሉና በቀላሉ የበሽታ አምጪ ተዋሲያን መራቢያና መኖሪያ ሊሆኑ ስለሚችሉ እነዚህ ምግቦች የተለየ ክፍል ሊኖራቸው ይገባል ማለት ነው። ሌላው መክተፊያ፣ ማጽጃ ቁሳቁስና ቢላዎች በቀለም መለየት አለባቸው። መበከልን ለመከላከል 6 የቀለም መክተፊያዎች ሊኖሩ ይገባል። እነዚህ 6 የቀለም መክተፊያዎች ለስጋ ቀይ ቀለም፣ ለበሰለ ስጋ ቢጫ ቀለም፣ ለአሳ ሰማያዊ፣ አረንጓዴ፣ ለአትክልት ነጭ፣ ለዶሮ ምርቶች እንጠቀማለን ማለት ነው። ይቅርታ፣ አረንጓዴ ለአትክልት፣ ነጭ ለዶሮ ምርቶች እንጠቀማለን ማለት ነው። በክፍሉ ውስጥ የእጅ መታጠቢያ ገንዳ ሊኖር ይገባል። ጠረጴዛዎች ከተሸፈኑ በአገልግሎት ወቅት ምትክ የሚሆን ክምችት በስቶር መኖር እና በማንኛውም ሁኔታ ንጣፎች ንጹህ መሆን አለባቸው። እንግዲህ የቴብሉ ወይም የጠረጴዛው መሸፈኛዎች ለአንድ ጊዜ አገልግሎት ከዋሉ በኋላ በሚቀጥለው አገልግሎት ወይም ሌላ ተገልጋይ በሚመጣበት ሰዓት ሌላ ተቀያሪ ምንጣፎችን ማንጠፍና ማስቀመጥ ወይም ዝግጁ ማድረግ ያስፈልጋል ማለት ነው። ሌላው የአገልግሎቱ ወይም የጠረጴዛው መቼት ማለትም የብርጭቆ እቃዎች እዛ ቴብሉ ላይ የሚቀመጡት ወይም የሚዘጋጁትን ቁሳቁሶች ማለት ነው። የብርጭቆ እቃዎች፣ የጠረጴዛ እቃዎች፣ መቁረጫዎች እንደ ቢላዋ ያሉት፣ ሜኑና ናፕኪን የመሳሰሉት ሊኖሩ ይገባል። ይሄ እንግዲህ ለእያንዳንዱ ደንበኛ መቀየር አለበት። አገልግሎቱን ከመጀመሩ በፊት ሰራተኞች የምግቡን ይዘት ለደንበኞች ማስረዳት አለባቸው። እንግዲህ ማንኛውም አገልግሎት ፈላጊ ወደ ተቋሙ ሄዶ የምግብ ወይም የመጠጥ አገልግሎት ከመጠቀሙ በፊት ያንን ተገልጋይ ሊያገልግሉ ወይም ሊያስተናግዱ የተዘጋጁ ሰራተኞች ያለውን የምግብ እና የመጠጥ ይዘት በሚገባ ሊያስረዱ እንደሚገባ ይህ አስገዳጅ ሕግ ያሳውቃል ማለት ነው። ሌላው መሳሪያዎቹ ሙሉ በሙሉ የሚሰሩና በእያንዳንዱ ጉዳይ ላይ ለሚፈለገው የሙቀት መጠን ተስማሚ መሆን አለባቸው። ቅዝቃዜው ከ4 ዲግሪ ሴንቲግሬድ ወይም ከዛ በታች፣ ሙቀት 65 ዲግሪ ሴንቲግሬድ ወይም ከዛ በላይ ሊሆን ይገባል። የእያንዳንዱን ምግብ ይዘት ለማቅረብ የሚያስፈልጉት መሳሪያዎች የምግብ ደረጃ ያላቸው የጠረጴዛ እቃዎች መሆን አለባቸው። በአገልግሎት ወቅት ምግብ በግልጽ መሰየም
አለበት። እንግዲህ አገልግሎቱን የሚፈልግ ሰው የተዘጋጁት ምግቦች በግልጽ የሚታወቁና የተሰየሙ መሆን አለባቸው። ሌላው ለመብላት ዝግጁ የሆነ ምግብ መሸፈን አለበት። ያው በአግባቡ ከዝንብ፣ ከበረሮ፣ ከአቧራ ከመሳሰለው ንክኪ ለመከላከል መሸፈን አለበት ማለት ነው በንጹህ ዕቃ። የብፌ አቀራረብና ንጽህና አጠባበቅ ሁልጊዜ መተግበር አለባቸው። እንግዲህ ብፌ በሚቀርብበት ሰዓት ስርዓት አለው። ያንን ስርዓት እና ስታንዳርድ ተከትሎ ብፌው በንጽህና መዘጋጀት አለበት። እንግዳው ጥቅም ላይ የዋላቸውን የጠረጴዛ እቃዎች እንደጨረሰ ይወገዳሉ። እናም ጠረጴዛው በድጋሚ ለሌላ ተገልጋይ መጽዳት አለበት ማለት ነው። በአጠቃላይ እንግዲህ በሶስተኛው የትምህርት ክፍለ ጊዜ አጠር ባለ ሁኔታ በዚህ መልክ አቅርቤላችኋለሁ። በቀጣይ በሌላ ክፍል እስከምንገናኝ ድረስ ከጠቀማችሁ ሰብስክራይብ እና የኖቲፊኬሽን ቁልፍ ያልተጫናችሁ በመጫን እንዲሁም ላይክ በማድረግ ለሌሎች የት ወንድሞች እንዲደርስ ደግሞ ሼር በማድረግ በተጨማሪ ለዚህ ትምህርት ግብአት ይሆናል ብላችሁ የምታስቡትን በኮሜንት ሀሳብ መስጫ ላይ ሀሳባችሁን እንድትሰጡኝ እየጠየቅኩኝ እስከምንገናኝ ሰላም ቆዩኝ እላለሁ። ቻው።